ቴክኖሎጂ የት እንደደረሰ ለእናንተ መልፍልፍ አላማረኝ። ነገር ግን በዚህ ዘመን በመላው ዓለም ባህል እየሆነ ስለመጣውና በምድረ ሀበሻ ደግሞ በተለይ በወጣት ከተሜ ዘንድ ወረርሽኝም በለው አያያያይ ሱስም በለው ሱስ ስለሆነው ለኔና ለወንድሜ ደግሞ የህልማችን በር መክፈቻ ቁልፍ እንዲሆንልን ስለተመኘነው የቴክኖሎጂ በረከት ፌስቡክ ግን ማውራት የምፈልገው ነገር ይኖርኝ። ይሄ ብዙ ጽፎ ብዙ አስቦ እጅግ በጣም ብዙ የሚጨነቅ ታላቅ ወንድሜ እዮብ ነው። ታዋቂ የፊልም ጸሐፊና ዳይሬክተር እንደሆነ እኔ ብቻ ነኝ የማውቀው። ጥንቃቄ ሲደመር ወግ አጥባቂነት ሲደመር ዝግባይነት እኩል ይሆናል ኤፍሬም ማለት ይሄ ነው። ከጊዜ በኋላ ያገኘነው ጓደኛችን ነው። እ? ቀነኒ ሳሞን ያማሩ ደግሞ ማን ነው? ኦ ላ ላ ላ ላ ላ ላ ላ ላ ላ እኔው ነኝ። ታዲያ ፌስቡክ ወንድም ጓደኛ ምን አገናኛችሁ ልትሉ ትችላላችሁ። ግን ምንም ይገናኛል? እንዴት? እንደዚህ እሳተነስተነ ፈጥሮ ደራሽ ሴት ይባላል። ከሳት አደጋ መከላከያ ብርጌድ ላይ መጣሁ። በቅድሚያ ቆንጆ ሴቶችን አደረን ምል ተሳስ ተቀብዬ ታንከሬ በሙቆ ሞልቼ ስበር ነበር። የማን ነው ባካችሁ? አስቀያም። ስሚ ወንድ ልጅ እኮ ከጉማሬ መለስ ካለ ጣት የለውም። ይብላኝ እንጂ ለናት ዲታ ባቶ ነው ተምሮ ባካችሁ። እንዴ አዘማኔ ቆቆ እዚ ሶል ለሪኮ ሳይል አድርሰለ ቸክሬ ነው እጣጥቃለሁ ጨርስ። አረ ዘና ብለ ጨርስ ታቴ እሺ ደረሰ። ዛሬም ስለዛ መከረኛ ፊልም ነው የምትከዘው። አንተ እራስን አዛት ብላም እንዴ? ከመጣውኩ ዘመን የለኝም። ሽንት ቤት ያለው ወረፋ አንተ በቃ ሰው ሁሉ በልቶ ጉዞ ወደ ሸኖ ቤት ነው እንዴ? ታዚች ምን አይነት አረ ለቋንቋ ለከታብጅለት መጸዳጃ ቤት ነው እሺ የሚባለው? ለመሆኑ ጅን ታጥዋል? ኦ ላ ላ ላ ላ ላ ላ ላ ላ ላ ለካ እሱም ነገር አለ። ለነገሩ ጧት ከቤት ስመጣ ነው የታጠብኩት። ምን ታካብዳለ? ዋሽንት ብቻ እኮ ነው የተጠቀምኩት። ስለካ አንተ እጅን አትጠቀም። አዋ እስ ስማ የኔ እኮ ለማዳኖች ከኔ የሚጠበቀው ዚፑ መክፈትና ሲጨርስ መዝጋት ብቻ ነው። የተቀረው እሱ ስራ ነው። ይወለ መዝጋትና መክፈቱንም ቢሆን በቅርብ አስለምዷሉሽ። ይወባ አሪፍ ቺክ መጥበስ አላማረም። አሁን ከምናወራው ወሬ ጋር በምን ይገናኛል? ትንሽ ጠብቅ አኮራለሁ። አቤት አልታስ? አይ ታስቻለሁ። መያዙን ማለት መያዙን አላወኩም ነበር። ሌላ ያልተያዘ ቦታ ፈልጌ ይቀመጣል። ችግር ካለ በ0920 ደዊ ማለት ደውሉ። ወንድሜ ተይዛለች። ምን አባን ቀለቀለ? ይሄን ስራህን ግን ሶፊያ ብታውቅ ይሆናል። ባንድ ክንድ ገመድ አንጠለጠላል። እጅ ስማ ዝበለይ ሶፊያ ሶፊያ አበልብኝሽ። እሷን አከብራታለሁ እንጂ አልፈራት። ሶፊያ ሶፊያ ላ ሄሎ የኔ መቤት ቀጠሮ? አዎ አዎ አዎ። እንዴት ረሳዋለሁ ያንቺ ቀጠሮ? እንዴት ረሳዋለሁ የኔ መቤት? በፍጹም አረሳውትም። ሜክሲኮ ቄራ ሳሪሽ ሜክሲኮ ታብዳል እንዴ? ፒያሳ 4 ኪሎ ፒያሳ 4 ኪሎ ፒያሳ ምን አልሽኝ? እኔ ቆንጆ እሺ፣ 5 ደቂቃ ብቻ ቶሎ መጣለሁ። እሺ ይሄኛ ደፋር እ
በጣም ደፋር ምንም አያስቅምሽ ስማ ደራሲ ነኝ ይያሉ አንድ ፊልም እንኳን ሳይሰሩ ስክሪፕት ታቀፉ በተስፋና በደህነት ከመቆራመድ ገንዘብ እስካላትና እስከተንከባከበች የጋዳፊንም ልጅ ቢሆን ጠብሶ መጠበስ ይችላልሽ ጠብስ እኔኮ ትንሽ እኮ ያጠፋሁት እንገናኝ ማለት አልነበረብኝ እዛው በፌስቡክ እያጫወትኩኝ ካርዴን እያስሞላው ብሬን እያስላኩ ፈታ ባለስጭ በገዛጅ ነው አንገቴ ላይ ዘንዶ ልጠጥ አላለም እንገናኝ ፎቶዋ ነው አደራ አዩቤ ፎቶ አይተ ብቻ ቺክ እንዳታምን አደራ ይልቅ አሁን እዚህ ቁጭ ብለን ከመቀማጠር ተነስ ሰማንተ አንተን መሰለኝ እዚህ ተጎልቼ የምጠብቅ እኔ ነገር እሺ ትረስቸው ታውቃለህ እውል በጊዜ ግባ ከጓደኛ ታብዛ ከሱ ሰራ ቆምባ ትዳር ያዝ እሺ ቻው ስታ መጣው መሰለኝ እድሜ ለፊሱ እሺ ሄሎ ይሄው ይወጣው ነው ኤፍሬም በእናት ነው አውጣ እንዴ አቤቱ አምላኬ ወይ ከተተኳሽ ምን ይባስ ከተከለፍላፊ አይሱዙ ከቀሽቃሽ ጃርግረኛ አንተ ጠብቀኝ በሰላም ወጥተ በሰላም አስገባኝ በስመ አብ ወወልድ በመንፈስ ቅዱስ አሐዱ አምላክ አሜን በስመ አብ ወወልድ በመንፈስ ቅዱስ አሐዱ አምላክ በስመ አብ ወልድ በመንፈስ ቅዱስ አሐዱ አምላክ አሜን በስመ አብ ወልድ በመንፈስ ቅዱስ አሐዱ አምላክ ትብይ ነይ ነይ ነቆይ ነይ አየሽ የመጣው ነው አ አሁን ደርሳለሁ አሁን ደርሳለሁ እሺ ይመጣሽ በእናት ኤፍሬም በእናት ለምን በእናት በቃ እንዴ ምንድነው እንደዚህ መጎተት ነገር ምስጮ ከጠፋን አሳይ ይችላልው ነይ ያሳይ እዛ ቁጭ ብለ አይደለም ማጣውኩል ማሳይ ታረለም አያቴ ማለት ነው ካንተ ብትሻል እንደምነገር ታቃላ አይው የቀለኝ ያቆልሽ እንዴ አያትሽ ጥሩ ፈረስ ጋር ላይ እንደነበረው እንጂ መኪና እንደሚነዱ ዛሬ ገና ካንቺ አብሰማ በእናት ኤፍሬም ዴ ቶሎ መድረሳለብኝ ቸኩላለሁ ይያልኩ አይደል እንዴ እኔ ማቤት ዋናው ነገር እኮ በሰላም መድረስ ነው እንጂ ቶሎ መድረስ አይደለም ቼ ወይ በእናት ኤፍሬም አፍጥ ነው ይው እኔ ከጓጓ ጥላቢስ የሰው ጥላቢስ እንዴት አባቱ እንደሚበራጀሽው ምን ቀን አንተ ሹፌር እንደሆንክ ሳስብ ያቃጥለኛል ወይ የሰኞ ቀን መሰለ ሰኞ ቀን ነው አረ አሽከርከር ረጋብለ አትጀቁ አረ በእናት ኤፍሬም በእናት ምንድን ነው እንዴ እንዴ ያሉ በከሩ ለኛ አይደለም እንዴ ውቢ ለምን አላዳመጣቸው ቴንጅ ሆ ወይ በግሬ ይመጣሽ ነው ታይኛ አስተናጋጅ መስላሉ እንዴ? አይ ማናጀር። ስሚ፣ እኔ ዲያስፖራ ብቻ ነው እሺ ማስተናግደው።
መስተንግዶ አመሰግናለሁ። አረ ምንም አይደለም ምንም አይደለም። ነቀል እንጂ ተመቸቸ እንዴ? መሰለኝ እና ሄደ በድፍረት አናግራታ። ሰውዬ መሰለኝ እኮ ነው ያልኩ። የመሰለውን ሁሉ ደግሞ ተገበረ። ፈረስፋ መሆኑን ያምርሻለ? ፈርቼ ነው አትይም? እንዳንተ ያንተ ድፍረት የት አደረሰ? ቅሌት እንዳከናነ ባደለ እንዴ? ይሁን የወንድ ልጅ ድፍረትማ የት እንደሚያደርስ አሳያለሽ። ጠብቀኝ። ለመስተንግዶ በድጋሚ አመሰግናለሁ። እሺ ከታ የኔ መሪ ስካውን አልታዘዙሽ? እሺ አጥሳታ ደጋ ለዶ ከናባት የጠራሽ የኔ ጓደኛሽ በጎን ብቻ እሳቱ ብቻ ነው። ኦኬ እሳቱ ለጊዜው ምንም አልፈልግም። ይቅርታ የኔ መሪ ድፍረት አይሆንብኝ እንጂ ሳይዙ መቀበል አይደለም። በትርፍ ጊዜ መስተንግዶ ምናምን እንሰራለን። ኧረ እባክሽ ይቅርታ አድርጊልሻለሁ። እኔ አስተናጋጅ ሳልሆን የዚህ ቤት ባለቤት ነኝ። እኔ ደግሞ የባለቤቱ ልጅ ነኝ። ወየኔ ጉድ! ተሰፍሮ ተዝቆ የማያልቅ ጉድ እኮ ነው ያለኝ። አንቺን ደግሞ ከየትኛው ነው የወለድኩሽ? በጣም ኮሜዲና ጥሩ ደረቅ ነው። ልፈርምልሽ ልኝ አስፈልገኝ። ባክሽ እንደገና እንተወቅ። ዮሴፍ እዛ ጋር ተቀምጦ ቫይብሬት እያደረገ ያለው ደግሞ ወንድሜ ነው፣ እዮብ ይባላል። ይገርምሻል፣ ጄምስ ካሜሮን በባትሪ እየፈለገ ያለው ምርጥ የፊልም ጸሐፊ ነው። እኔ ደግሞ በውስጤ እምቅ ችሎታ ያዘልኩ አሪፍ አክተር ነኝ። እናም ሁለታችንም ተጣብረን የኢትዮጵያን የፊልም ኢንዱስትሪ 10 እርምጃ ወደፊት ለማራመድ እና ከሆሊውድ ከቦሊውድ እንዲሁም ከናይሉድ ተርታ ለማሰለፍ እንዲሁም ደግሞ የራሳችን ጉዱድ ለማቋቋም 24 ሰዓት ሙሉ ደፋ ቀና እያልን ነው። ሳራ እባላለሁ፣ የኮሌጅ ተማሪ ነኝ። ያ በትርፍ ጊዜ እዚህ የመጣ ወንድሜን በስራ አግዘዋለሁ። የሚገርም ነገር ከልጅነት ጀምሮ ፊልም የመስራት ፍላጎት ነበረኝ፣ ግን እስካሁን እድሉን አላገኘሁም። ይኸው እድል በርሽ ድረስ መጣች። እንኳን ደህና መጣሽ ብለሽ ተቀበያል። ከዛ በፊት ግን ያ የሰማይ ስባሪ የሚያክሉ ግድንግዱ ልጅ ምንሽ የሰውነቱ ቅጥ ምኑ ምኑ በእውነት ከአንቺ ጋር ትምጠጡ። ግን ምንድን ነው እሱ? ዮሴፍ ይባላሉ። ሳራ ስላንተ ብዙ ነገር አጫውታኛለች። በእውነት አንተን የመሰለ ሰው ከጎና በመኖሩ ኩራት እንደሚሰማት ሁሉ አጫውታኛለች። ሳራ ሌላ ቀን እየተደዋወለ እንጫወታለን። አትልፊሽ። እሺ ዮባ እንዴት ነው ነገር? በጣም ተመሰጥክ እኮ። ነገ እኮ ነው ባክ ቤት ቀጠሮች። ኦ ላ ላ ላ ላ ላ ላ አንተ እርስህ ታሪክ እኮ ነው። በእናት ባትረሳው ነበር የሚገርመኝ። በቃ ምን ጣጣ አለው? ነገ ጸዳ ብለን ሄደን መፋጠጥ። ግን ጥሩ ፕሮፖዛል ነው የቀረጽነው። እንዴ ምን ያጠራጥራል? እስከዛሬ በባንኩ ታሪክ ታይቶ የማይታወቅ ፕሮፖዛል እኮ። ግን ዩሲ አይሆንም ቢሉንስ? ለምን አይሆንም ይላሉ? ቢሉንስ በታሪክ እምቢ አይሉንም። ሰውዬ አማርኛ አትሰማም እንዴ? ቢሉን ምን አማራጭ አለ? በፍጹም እምቢ አይሉም። ይኸውልህ ዮባ፣ ይህን የመሰለ ፕሮፖዛልማ እምቢ ሊሉን አይችልም። ብልህ ሁለት ይተክል፣ አንዱ ቢነቀል በአንዱ ይንጠለጠል ይባላል እንዴ? ስትፈልግ እዛ ብቻ አንተ እንጠልጠልሽ። እኔ በአንዴ ሁለት ነገር ማሰብ አልችልም። ቆይ ደግሞ ባለፈው አስር ያባረረ አንድ አይዝ ምናምን ስትል አልነበር እንዴ?
እሺ እንደገባኝ አሁን ፊልም ልትሰሩ ነው እህ ፊልም ልትሰሩ እህ ወደቴ ለምራችሁ የምትሰሩት ፊልም እንኳን እንደዚህ ያስቀኝ ለማንኛውም ያቀረባችሁት ፕሮፖዛል ከሞላ ጎደል ተገይ መሆኑን አረጋግጠናል። ነገር ግን በባንካችን ታሪክ የፊልም ፕሮጀክት አዋጭነቱ ተረጋግጦ እንደሚያጃነት ለባንካችን ገቢ በማድረግ ይቅርታ ይቅርታ አቶ ስራስኪያጅ ብድሩን ሊከለክሉን እያሰቡ ነው እንዴ? አስቤ ጨርሻለሁ። ምንድነው ያሰቡት? ምንድነው? ጥያቄ መጠይቃቸው በደንብ ይቻላል። ነገር ግን ጥያቄ ሁሉ መልስ አለው ማለት ግን አይቻልም። ሰሙኛላችሁ ወጣቶች፣ በአጭር አማርኛ ይሄ የፊልም ፕሮጀክት ስክሪፕት ምናምን የምትሉት ነገር እንደሚያጃነት ለሚያዝ በጣም ያስቸግራል። ስለዚህ ብድሩን አይሰጡንም ማለት ነው? ወዝልጅ ለሌ ያሰብኩት ነገር በሙሉ ልቅም አድርገ ተረተኛል። እሺ አይዞት ተስፋ እንዳቆርጥ እኔ ምን ጊዜም ከጎናችሁ ነኝ። ሽድሩ ስለከለከሉ ከልብ እናመሰግናለን። እሺ ቀለኞች ምን አባቴ ላላችሁ የኔ ቢሆንና በእውነት የምትፈልጉት ሁሉ ማድረግ ብቻ በእውነት እንደደስ እንደሆነ ምን ይያሽ እኔ ራሴ ማለት ነው። ይሄ ፊልም ለምትሉ ጥብ ያለኝ ፍቅር ከፍተኛ ነው። በቃላት እንኳን የሚገለጥ አይደለም። በጣም እናመሰግናለን። በእውነት እናመሰግናለን። እንዴ አንቺ ነው መሰለሰው ስንፈልግ አይደል እንዴ ግዚያችንን እንደዚህ በከንቱ ያቃጠልን? ምን አለ አንድ 10 ሰው እኮ ቢኖር በቃቺ ኪነጥበብ እንደዚህ ቅጭጭ ብላ ወንድሜን አታክልም ነበር። ግን ያ የምሰጠው አገልግሎት በጥቃቅንና አነስተኛ ተደራጅተው አዋጭ የሆነን ቢዝነስ መስራት ለሚያስቡ በቃ አይ ሌላም አለ። ለምሳሌ በስድስት ወር ብራችሁን ያጠራቀማችሁ ከይ ተይኝ እናቴ ተይ። ስድስት ወር እኮ ማለት እኮ ነገ ናት እኮ ምንም ማለት እኮ አይደለም። ተይኝ እባክሽ እኛ ስድስት ወር መቆጠብበትን ፊልማችን እናንሰራበትም እንዴ? ጨርስክ? አይ አሁንም ላመስግን። አይዞት ተስፋ እንዳቆ መቼ ሆነች ሀገር ለጥበበኞች ቦታ የሚኖራት? አንተ ዮ ምን ይሁን እንደሆነ ግን ታውቃለህ? በቃ እኔ ልንገራ ይያበድክ ነው ሰማኛል ይያበድክ ነው። ገና ለገና ብድር ተከለከልኩ ብሎ እንደዚህ ሞን ምን ማለት ነው? ጻማለ እዚህ ውስጥ እምነቴ ተስፋዬ ለናቴ ገባውላት አደረጭ ምን ነው ያለሽ? ይህን ጽሑፍ ፊልም ማድረግ ካልቻልኩ የኔ መኖር ተስፋ ምንድን ነው? ንገረኝ እስቲ። አንተ አሞሃል? አዎ ህልሜን እውን ማድረግ ካልቻልኩ አዎ አሞሃል። ታውቃለህ እሺ ያለ አባት ያሳደገችን እናታችን በመጨረሻው አስተንፋሷ ምን እንዳለችን ታስታውሳለህ? አስታውሳለሁ። እንዴት ረሳሁልህ? አላማችሁን ከግብ ሳታደርሱ እንደኔ ሞት እንዳይቀድማችሁ ብላናለች እኮ። ይህን ከድንጋይ የከበረ እናታችን አደራ ሜዳ ላይ ሲቀር ዝም ብዬልኝ እኮ። ግርም የምትሉኝ የዚህ ሀገር ደራሲዎች እንዳለ ጨለምተኞች ናቸው። ምን አለ እስኪ ፈካ ያለ ነገር ቢታያችሁ? ምን አለ አንዱ በር ሲዘጋ ሌላ በር እንዳለ ቢታያችሁ? ምን አለ አላበዛውም እንዴውስ? እሺ ወደ ሹፍር ነው ልመለስ። አይገባኝ ዮሴፍ ምን ላርገ ዮና ሐሳብ ለማከረ ነበር አክኒ የሞት ሐሳብ ማከረ ፈለ አይደለም ሌላ የብድር ፕሮፖዛል ነው። አዎ ሌላ የብድር ነው። እንደዚህ አይነት ሐሳብ ካመጣ ደስ ይለኛል። እንዴ ይወለ ፊልሙ ተሰርቶ ሲያልቅ የመጀመሪያውን ገቢ ምን መልሰው ለምን ከሳራና ከሶፊያ ለምን አንበደር? አዎ
አንተ ደግሞ በጠይቃቸው ቢሚ ነው አይመስለኝም። የኔ ወንድም ከሳራ ጋር የጀመርነው ግንኙነት እኮ አይደለም ብድር ለመጠየቅ ደናደርክ ለመባባር ራሱ የኔን ድርቅና የሷን ትትና በብዛት ይጠይቃል። እንዴ እቺ ሶፊያ ያልካ ደግሞ እኔን ማብላትና መብላት ከዛ አለፍ ካለ ደግሞ ለኪስ ይያልሽ ጥቂት ብሮች መወርወር ብቻ ነው የምትፈልግ። አውቃለሁ ዩሲ፣ ግን ማሳመን ነው ማለት ነው። ማሳመን አንተ አቶዮ እምለው ከገባህ እኔ በሳሪ ፊት መቅለልን በሶፊያ እጅ መሞትን ስለማልፈልግ ይቅርብን። አውተኛ ስንተኛበት ተነሳ። አንተም ብሎ አሳባ ማለት ዮዋ ስማይ ስማ፣ አሁን ወደድክን ጠላህም የኔን ሐሳብ የመቀበል ግዴታ ውስጥ ነው ያለው። እኔ ነው እንድሜ ልንሰራ ላሰብነው ፊልም ብቃቱና ተሰጦ ቢኖረንም ገንዘብ በማጣት ብቻ ህልማችንን ኦን ማድረግ ሳንችል ቀርተናል። አሁን ግን ህልማችንን ለማሳካትና ይህንን ታሪክ ለመቀየር አዲስ ዘዴ ቀይሰናል። ለዚህም ታላቅ ዘመቻ ቡጀናል። የዘመቻውም ስም ኮንድሜ ስም ላይ ዮ፣ የሐሳቡ ምንጭ እንደመሆኔ ደግሞ ከኔ ስም ላይ ሁለት ፊደሎችን በመውሰድን አንድ ላይ በማቀላቀል ዘመቻ ዮሴፍ ብለናል። እጅግ በርካታ ጥናቶችን አድርገን አንድ አሪፍ ውጤት አግኝተናል። በሀገራችን ሴቶች ብዙ ወጪ እንዳለባቸው ቢታወቅም በአብዛኛው ወጪያቸው በባሎቻቸው፣ በውሽሞቻቸው፣ በፍቅረኞቻቸውና በአባቶቻቸው የሚሸፈን በመሆኑ በሚያገኙትን ብር በቦርሳቸውና በባንክ ደብተራቸው አጣብቆ በመያዝ ኮንዶ የተሻሉ ናቸው። ይህ ማለት ባጭር አማርኛ ብር አላቸው ማለት ነው። ቲንክ ስለዚህ ዘመቻው ዮሴፍ እነዚህን ሴቶች ፈልጎ አፈላልጎ በማሰባሰብ ፊልም ማሰራት፣ የማፈላለጊያ መንገዱን በፌስቡክ ፖስት ማድረግ፣ ፌስቡክ ላይ ስማኝ፣ አንገቴ ተቆርጦ ሬሳ የቱፖስ ተጥሎ ፖሊስና ህብረተሰብ ላይ ከታየው ከሶፊያ ሌላ ማንም ሊሆን እንደማይችል ወቅሽ። አንተ ምን አባ ያንቀለቅላል? የድል መንገድ ጀመረን ስል ሞትን ትዘምራለህ እንዴ? አሁን እንኳን የደወልኩት የዘመቻው ስም መቀየሩን ልነግርህ ነው። የትኛው የምኑ ዘመቻ ነው? ማታ ስናወራ የነበረው ነው። ኦ ላላላላላ፣ ታዲያ ምን ነው ቀጠልና አለብህ? እንዲሆነ ወፈር ደንደን ምናምን አድርገው። ኧረ እባክህ እስኪ ዝም ብለህ ስማኝ። በቃ በቃ በቃ፣ ይኸውልህ ዘመቻ ፌስቡክ ብየዋለሁ። ይሁን አሪፍ። ይልቅስ ሶፊያን እንደምንም ማሳመናትና ላፕቶፑን ተቀበልናና ማታውኑ ዘመቻችንን እንጀምራለን። ኦ ኮሎኔል፣ በዚህ እንኳን ምንም ስጋት አይግባት። ሁለት ቀን ብቻ ይስጡኝ፣ ሁሉም ነገር እጃችን ውስጥ ይገባል። የክብር ስሜ ተመችቶኛል። አንተም የኢንፎርሜሽን የጀርባ አጥንታችን ስለሆንክ ጎግል የሚለውን ስያሜ አበሻዊ ቃና በመስጠት ጎልጉል ብለናል። ይህ ሁሉ ሞቅታ ግን ከየት እንደሆነ ማወቅ ይቻላል? እከካን ፋንድያ፣ ድሮም ክብር አይሆንልህም። እሺ፣ አመሰግናለሁ ኮሎኔል። እስከ ደም ጠብታ ድረስ አለ። እሺ የኔ ቆንጆ፣ ምን ላይ ነበር? ለካ ምንም ነገር አልጀመርንም።
ጎግል ባላሉ የዚችን ሀገር የፊልም ኢንዱስትሪ አሰራር መጆደፊል ለማሮት እኔና ወንድሜ 24 ሰዓት ሙሉ ደም እየተፈነ አናሳዝነው አታዘዙ ቴንክ ዩ የሴት ባላሉ ኤልሳ ኦ ኤልሳ እኔና ወንድሜ ለንሰራ ላሰብነው ፊልም አንቺ ላይ በሳሰሉ ቆነጃጅት እየፈለግን እንደሆነ ነግሬሻል አሁን ነገርኩሽ ደግሞ የፌስቡክ ቀበኛ ነሽ የሚባለውስ እውነት ነው እንዴት አወቀ? አንቺ ስለማታውቂ ነው እንጂ እኮ የባህር ማዶቹ ጎግል የኔዎቹ ደግሞ ጎልጉል ነው የሚሉኝ። ለማንኛውም እስኪ ለፊልማችን ኦዲሽን ምናምን ላይ እንድትመጪ የሆነ ስልክ ምናምን ነገር ብንገው በጣም ነው። ምን ነው በሰላም? የኔ መልእክት ጫው ያሳደገኝ ቻዋል እናት ሀገር ሰንደቅ ዓላማ ሲሰቀልና ቆንጆ ሲስተካል ቆም ይዘምራል ዋው ደስ ይላል ይደም ያምሩት ኦ ዳላ ዳላ ዲአም ደሞ ምንንከ ስራሽን እስጥሽ የዳሲውን ግድብ ሳላዩ ልጨርሽኝ ያደር ቴንም ያደረኩና ራሽ ምን አረኩት ያለሽ ይሄን የመሰለው በተሸክመሽ አይደን በጥፊ ልቤን በውጋት አጣድፈሽ ይው ልደፊኝ ያደር እኔስ ልደፋ ግን የሚያሳዝነኝ ስታላማና እቅድ ያላችሁ ባጭሩ ስደፋያችሁ አያሳዝኑሽ እልሽ ተነስ ከመንገድ ላይ ተነስ እሱ መስቀያቱ አንድ ነገር ቃል ከገባሽልኝ ብቻ ነው መነሳው የምችለው ሆነ እሺ እሺ ቃልሽ ካጠፍሽ ግን ራሴን አጥፍቼ በምድር ሰው በሰማይ ነው የምፈረድ የምችለው ሆነ ነው ቀላሉ ቡና ጋብሽ እሺ አሁን ኖ አሁን አልችልም ሰው እየጠበቀኝ ወድኔ ስንት ዘመን ሲጠብቅሽ ምን ነው ከሰው አልቆጠርሽ ምን አልከኝ ከታበ እንደ ቤትሽ ቁጥር የቤት ማለት የኔ ማለት የሳሪ ቤት ማለት የኔ የኔ ቤት ማለት ደግሞ የሳሪ ማለት ነው ኖ መሄድ ነው እንዴ ቃልሽ ይያጥፍሽ እንደው እንደው ሳይሆን ሹፌር መኪና ውስጥ እየጠበቀኝ ነው ይጠብቅ ሰው እንኳን አንቺ ላይ አይደለም ሌላ ይጠብቅ የለ እንዴ ኤፍሬም ስለማታውቀው ነው ኤፍሬም አለ ሹፌር አለ ይገርምሻል እዮባ እንዴት ያለ ሹፌር መሰለሽ እዚህ ሀገር ላይ ከሱ የተሻለ ሹፌር ካለ ነው ይቀጣ አዎ ምን ጃፍካሪ ላሳይሽ እሺ ተጨውት እሺ መጣው ኤፍሬም ልጅ ነው እሱ እሺ አይለም ሁሌ እኮ እዛ ጋር ተቀምጣችሁ ስታወራ አይሻል አቃ እ ታውቅሽ ማለቴ አንተና ወንድምህ ፈጽሞ አትመሳሰል እንዴት እንድማማች መሆናችን እንዴት አውቅ ሌላ ማቀው እንደገሩ ጉልጉል ባላሉ ከደህንነት ቢሮ ነው የመጣሁት። ምን ላብን ተፋርቦ ከሰሩ ምን ደህንነት ብሎ ነገር አለ? ከደህንነት ነው ያልኩት። ደህንነት ወጭ እንዲበቀላል ይገኛል እኔ ጌታ። መጾም መጸለይ ያስፈልጋል። ጥሩት ቀልድ አለ ባክ ሰማኛል። በዚህ መኪና ወገንንና ሀገርን የሚጎዳ ወንጀል ተፈጽሟል። አቤት። ስለዚህ እምልህን ነገር በደንብ አዳምጠት ፈጽማለሁ። ከዛ ወንጀለኛውን አነፍንፈን ይዟለን። እኔ አንተና አለቀይ ደግሞ ምርጥ ጓደኛሞች እንሆናለን። እንዴ? እናንተ ከኔ ጋር ጓደኛ? ኦኬ ታይቀኝ ፊልም መሰለሽ ነገር ቆይ ጠርጥር ከገንፎ ውስጥ አይጠፋም ስንጠር ይላሉ የውቢት አባት አንዴ መታቀል ተሰይ ፊልም መታወቂያ ድህነት አባል መሆን የሚያሳይ መታወቂያ ነው ልጅስ ከነቃ ምን ይደረጋል አየ እኔ ኤፍሬም እንኳን እቺን ይቀርና የትንኝ ልጅ አገረር በዳበሳቃለሁ ይላሉ የውቢት አባት እህለ እፍ
እነቱ ምን መሰለ ወንድሜ በውቢት ፍቅር በጣም እየተቃጠለ ነው። ኤፍሬም ሹፈራው እንጂ አቃጣሪው አሊያም የተረጋገረኝ ኤጀንሲ ደላላ ነው አሉ። አይደለም እንደዛ ማለት ያደለም ይውለ እሱ ትንሽ ጋግርታን ቢጤ ስለሆነ እኔ እናንተ በመተባበር ለሁለቱ ፍቅር የመሰረት ድንጋይ እንጣልላቸው ነው። በጣም ጥሩ። የፖሊስ ቁጥር ስንት ነው? 911 ማለት 991 መሰለኝ። አሁን ከመኪና ወረደ ድራሽ ይጣፋሉ ስለ ፖሊስ ይደውል። አረ ፍዬ እሺ ባይሆን 2000 ብር ከፍላለሁ። ድራሽ ወይኔ ፍራ ፖሊስ እዴ ወይ ቆቆ አይደላሉ እንዴ? ስማ አንተ ግን ይኸውልህ እቺን ትንሽ ነገር ማረክ ተስኖ ጓደኛ ማጣት አንድ ቀን ያስለቅሳልሽ። ኒ ኒ ያስራ ጓደኛ ድመት ላስና ለሞኑ ምን ተገኘ? ወይ ደወለች የገረመኝና ድንቅ ያለ ነገር ደሞ ምን እንደሆነ ታቃለ? ሹፌሪ መሆን አትፈልግም ወይ አትለኝ መሰለ? ኦ ላ ላ ላ ላ ላ ላ ላ ላ ኤፍሬም በሚገባይ ቢስራ ተወጥቷል ማለት አልገባኝ። በቅርብ ይገባል። ይልቀቃ ወደ ዘመቻችን ይቀጥል። አረረረ እዮባ እዲ የዚህ ላፕቶፕ ነገር አደረ። ይሁን በሱ ላይ የሚደርስ ማንኛውም ጉዳት የኔ ነው ታደጋ ላይ ነው የሚጥል። ወይዘሪ ሶፊያ የኔ ነው ባለችው ነገር ላይ ምንም ቀልድ አታውቅም። የዚህ ኤፍሬም ማንነቱን ግራ አጋብቶኛል። እሱ ግን ምን አይነት ሰው በቅርቡ ታቋል አልኩ አይደል? ነው ደው ካንተ ጋር በጣም ትመሳሰላላችሁ። ሰላም ምን ደግሞ ጨርነቂ ይሻለ ዝም ብለህ ሰማሙ? ምን ማለት ነው? ጀምር ታስባለህ? በዚህ ባጭር ጊዜ ውስጥ ይሆናል ብዬ ተስፋ አደርጋለሁ።
ዛብር ከፈከ አምጥልኝ ነገር ነው ታውቀው ነው ዛብር ሰሪ ታውቀልሽ ነው በደንብ ነው ምን ታክ ምን እንደዚህ ሰሪ የሆነ ነገር ለነግልሽ ፈልጎ ነው እኔም እንደነገረኝ ማን ነው እሳት የሚደውል? ዩሴፍ አንተ ዩሴፍ ይሙትጫ ዩሴፍ ካባቂው እስቲ ደውል ወጣ ተጣለንካ ሄሎ ሶፊ አንተ ተጋድመሃል? አዎ አይ እንትን ቁጭ ብዬ አንቺን እያሰብኩ ነበር። ስጋ ታም ቀጣፊ ቀባጣሪ እንዴት አባት ነው ቀይና አንተን እንቀጥራኝ የምትቀረው? ሶፊ ትንሽ እኮ ስራ በስቶፒ ነበር። ኧረ እባክህ ያ መቼም የማይሰራ ቃቃ ጨዋታ ፊልም ተብዬ ከኔ ከሶፊ በለጠ መሰራቱ ማይቀርም አንድ ቀን ይሰራል። ናፍካታ?
ኮላኒ መልስ እየሰጠህ ነው? እሺ ስራ ያልኩህን ስፖርት እየሰራ ነው? አዎ እየሰራው ነው። 1000 2000 እየሰራው ነው። ሰማኛል አይደል? ነገ በሌሊት ኢንተርኔት ካፌ ባትመጣ ውድ ከራስ። አንስ በዛ። እሷ ባሰኛት ቁጥር እኔ እየሄድኩ ደም መለገስ አለብኝ እንዴ? ሳቅ፣ አንተ ማምን አለብህ ሳቅ? እኔ ነኝ እንጂ በዚህ የሳሪ ፍቅር፣ በዚህ የዚች ቦክስ፣ በዛ ያንተ ፊልም እየተቀባበሉ ያንጠበጥቡኛል። ይኸውልህ፣ እንደኔ እንደኔ ግን እውነቱን ንገራትና ማፋታት። ምን? ለምን ምን ቅርቡ ነው አሉ? እንዲህ እንደምታወራው ማቀላል ቢሆን በምን እድሌ? ይኸውልህ፣ ይህንን ነገር ሳራ ብታውቅ ጥሩ የሚሆን አይመስለኝም። እኔ ሳራ ማጣት አልፈልግም። ለዚችስ ምን ብዬ ነው የምነግራት? ሶፊያ ማለት እኮ የምትነግራትን ሳይሆን መስማት የምትፈልገውን ብቻ የምትሰማ ሴት ናት። አሁን ባለፈው ሶፊ የዚህ ሱቅ ካፒታልሽ ምን ያህል ደረሰ ስላት ምን ያለችን ይመስላል? እኔ እወዳለሁ አትለኝም መሰል? ማንጀ ማክሮኒ ካለለ ወጋ የለም። ቪንገር ቋጣሪ ነው እንጂ ኮመሪኑን ቢያስፈረን በቃ። አባይ ገደባል፣ ኤፍሬም ሚስት ያገባል፣ ዮሴፍ ያጨበጭባል። ስማ፣ ይህ ልጅ ግን የሆነ ታጣፊ አልጋ እዚህ ጋር ተዘርግቶለት ካልተፋታን አንድ ቀን የአጠና እግሩን በጉሮሬ ነው የሚለቀው። ባቡሮች ባሸበረቀ ነው። ዙሪያው በፏፏቴ ተሸፍኖ በህብረ ቀለማት በተዋቡ አዋፋት ዝማሬ ታጭቦ አንቺ ከምስራቅ እኔ ከምዕራብ በሩጫ እየመጣ እጃችንን ዘርግተን አየሩን እየቀሰፍን ጆሪ ከንፈርሽ ንቦኝ መጥቼ እየቀሰ አንተ አህያ ሲለኛ አልባነንኩም መሰለሽ? ሲያናድድ በጣም ሳሪሞች አንቺ ሆነሽብኝ ነው እንጂ ጉድን ነበርሽ ማለት ነው። ጆሲ ደግሞ አንተ ሳሪን ስለምትፈራ ነው እንጂ ይሄን አልተፈ ሰሞኑ አይደለም። ይዳቦ ሳሪ በቃ በተፈጥሮ የሆነው በቃ ሰውነቱ ደንደን ያለ ሰው ሳይ ይፈራል። እዩ ቤት ብራዝ ኮነሪ ምኑን እሺ ሳሪ ምን ትግራለ? እሺ ቆንጆ፣ ሰሞኑን ልንሰራው ላሰብነው ፊት ፍላጎት ያላቸው ወንዶችንም ሴቶችንም በፌስቡክ ስናደርግ ነበር። እናገኛችሁ? አዎ እንደዛ ማለት ይቻላል። ግን ስለ ሁኔታው እና ስለ ብቃታቸው ማረጋገጫ የሆነ ቤት ወይም ቦታ ይሄ ነው ማለት ይሄን ያስጠንቃል። አይዎሽ አይሽ፣ ሰዎች ለሚያዩት ነገር ክብደት ስለሚሰጡ በቃ የኛን አቅም እስከሚረዱ ድረስ ልንዋሻቸው አስበናል። ስለዚህ ለኦዲሽን የሚሆን ይሁን አሪፍ ቤት ወይም ቦታ ከፈለጋችሁ የኛን ቤት ከነግቢ መጠቀም ትችላላችሁ። እውነትሽ ነው? ግን ጆሴ ከጊዜ አንድ ቀን ቀደም ብለን ምን ይዘጋጃል? ሰሪ ወንድምሽ
ተመልከታት እስኪ ምን እንደምትል። አሁን እቺ አንጀሊና ምን አመለዋል ሴትዮ? ምን ሆነ ነው እዚች ውድ ላይ መደርሱ? በቃ ወዲያ ለምን እንጠርጥር? ዋናው አክተር ተገኝታለች። ተምስናማ ይጫ እኔም ተወዳደረ ለማለት ነው። አይደል አሁን ደሰው እሺ ኮረሪ ስማዩማ አንተ ያገር ሰው እኮ ነው ያለው። አዎ ሰላሙ ነው ፍሬም እኮ ቦታ ቦታ ዝዘዋቸዋል። ኧረ በእናትህ ያክተር ሱናሪ እኮ አጥለቀለቀሽ። ኧረ ምን ችግር አለው? ይልቅ አስገባቸው። ሁላችሁንም በጃ ፊልም ፕሮዳክሽን ስም እንኳን ደህና መጣችሁ እንላለን። በመቀጠልም ወደ ፈተናው ክፍል ስትገቡ ሞባይላችሁን በመስካት አለም ልክ እኔ እንደማደርገው ውጭ ላለ ጓደኛችሁ በመስጠት እንድትገቡ በትህትና እንጠይቃለን። ለሁላችሁ መልካም እድል። የዮሴፍ ስልክ አይደለም እንዴ? አዎ የዮሴፍ ስልክ ነው። እሱ ግን ስራ ላይ ነው። ሴትዮ ትሰሚኛለሽ? እኔን ከማናገር የሚለጥበት ስራ ስለሌለ አገናኝ። ይቅርታ ትንሽ ቆይ። አንቺ ማነሽ እና ነው እንዲህ የምትይ? ይቅርታ እኔን አያውቁኝም እኮ እኔን። አንቱ አንቺንም ያንን አጋስስንም ያገናኘኝ ያኔ ማን እንደሆንኩ በደንብ አሳይሻለሁ። እርታይን መቤት ተፈታኝ ከሆንሽ ቦታውን ልነግርሽ ይችላሉ። በተረፈ ግን ስራውን ስጨርስ ደውይለት። እሺ እባክሽ ቦታውን በደንብ ትነግሪኝ። እሺ እንዲነኝ እና ሶፊ እንዴት ነው እነሱ ፊልም ለመስራት ገንዘብ አዋጡ ቴሌቶን አሰባስቦ የሚሉት? እኔ ግን ዳይሬክተሩ ውጭ ተመለመጣ ሳይሆን አይቀርም። እዛ አሜሪካ እንደዚህ እንዳለ ሰምቻለሁ። እኔ እንጃ እኔ እንኳን ጉዳቸውን ሊብዬ እንጂ ምናቸውም አላማረኝም። እኔስ በደንብ ያሳምኑ እንጂ ያለቱን ለማድረግ ዝግጁ ነኝ። እውቅና ገንዘቡ ካገኘ ምን እፈልጋለሁ? በይ በይ ገንዘብሽ እንዳትበይ ጠንቀቅ በይ። አበራሽ ደመባ። አቤት። ስም አልበል? አበራሽ ደንቦባ። እድሜ? 20። ጾታ? እኔ ነኝ አልኩት። ሌላ አይለም ጾታ? እሺ እለፍ። ከዚህ በፊት ፊልም ሰርተሽ ታውቂያለሽ? እና እስኪ ከሰራሻቸው ውስጥ እስከ ዛሬ አንድ ቀንጨብ አድርገሽ እጅ ስጣለኝ። ፈረንጅ ምን እጅ አለኝ የታሰረድ አያውቅም ክንዴ እንደሚያነድ። አይበቃም ለጦርነት ግን ማለት አበራሽ አበራሽ ይኸውልሽ፣ ምን መሰለሽ ከአክቲንጉ በተጨማሪ ሼር በማድረግ እንደ አክሲዮን ማለት ነው፣ አብረን በጋራ በመሆን እጅና ጓንት በመሆን ፊልሙን አብረን ብንሰራ። ጭራሽ እኔ ከፍዬ አክተሮች እንደሚከፈላቸው እንጂ እንደሚከፍሉ አላውቅም ነበር። ቀጥስ ኪዳው ሌላ ተሳዳቢ ሌላት የካቲት 22 25 ይንሳል ይሄድ ነው ላይ ጠይቂ። እኔን ከርቶ የትም አባቱ ሲዘል ሲዘል ቆይቶ እኮ ነው እንዴ? ደግሞ እንደ ታማኝ ሲያደርገው እኮ ነው የሚገርመኝ። ታማኝነት በነፃ? ኧረ አይገዛም። ለሰውነት ነው። ኤልሳቤት እድሜ 19 የጋብቻ ሁኔታ ማለት አግብተሻል? ምን አገባው አንተ ለሱ? እንዴት አገባኝ? ልጄን ላመጣ ሽምዬ። ምን ታፍጣለህ? ለምን ግን ስፖርት አሰራ? አንተ ራስህ ደግሞ አንተን ብሎ አፍጣጭ። 21 እናቴ ጋር ምን ምስራቅ ይታከስ? የበላሁትን በልቶ ያድር። ደፋር
ኩያን አትፈልም? እሺ ሌላ ይላ? በል በል የማን ነው ይበላታችሁ? ጨርሰኝ ጨርሰኝ። እንደ አክሲዮን ማለት ነው። አብረን በጋራ በመሆን እጅና ጓንት በመሆን ምን አልክ? ፊልሙን አብረን ብንሰራ ምን ይመስልሻል? እኔ ገንዘብ ጭራሽ ላዋጣ? ገንዘብ ገንዘብ ነው ይለኝም። ጨርስ በቃ እኮ ሊበላ እንዳታስሮ ገንዘብ ስታገኝ ደውልኝ። እሺ ይሁን ደፋ። ገንዘብ ቢኖርኝ ባዋጣ ደስ ይለኝ ነበር፣ ግን እኔ ገንዘብ የለኝም። ስማ ልበል? ማን ደፍሮ እድሜ 25 በል። አረ ዝም ብለህ ጻፍ። አዎ ይሁንልህ። አረ አንተ ሰው ይጻፈው። እሺ እንግዲህ ያው ፊልምስ እንዴት ነው? ሰርተ ታቃለ? ሰራለ ምንጣት? አሁን ሰራለ ምንጣት? ሰራለ ሙት ትሰራለ? ይሄን ይመስል አቆም ካልሰራ ወራት ሰራለ። እሺ አይደለ እንግዲህ ያው ሌላ ዲቴል ነገር አለ። እሱን ወንድሜ ይነግራል። ስለ ካፒታል ነገር ካፒታል ነገር አንተ አረ ራስ ነገር አረ ነገር ራስ ነገር እንጂ ቆማል አረ ነገር አንተሽ እስካሁን አንተ ምን ተናገርከ ነገር አው ይነግራል። ይኸውልህ ከአክቲንጉ በተጨማሪ ይህን ፊልም እንደ አክሲዮን ተደራጅተን ማለት ፕሮዲውስ ለማድረግ ከኛ ጋር በፕሮዲውሰርነት አብረን የመስራት ፍላጎቱ ካለ እኔ ብታረገን ፍላጎቱ ካለ ካለ ነው ፍላጎቱ ካለው አለው ደግሞ ስታዩ እንዲህ አቋ እና የለኝም። ምንም በሌላ ስራ አንገናኝ። አዎ እንዴ ሰማ ምን ያክላል? ያማ ለኝ ምን አረኩ? እስካሁን አንተ አይደል እንዴ ስትናገሪ ነው? በቃ ፈትነ ነው ወጣት ነበረበት።
ተቀመጭ። ሄሎ አንቺ ምናለ ሹፌርሽ ዳይሬክተር እንደሆነ ብትነግሪኝ። ሹፌር ጠበሰች ብለን ከምናማሽ ዳይሬክተር ጻፊ ልታገባ ነው ብለን አስወራልሽ ነበር። ያረ ጥሩ ተዋናያንም ነው። በእናትሽ ቢ ቆንጆ ቆንጆ አክተር ግን አይፈልግም? እንጃ ማኪ። እኔ በጣም መስራት ፈልጋለሁ በእናትሽ አሳምኝልኝ። በእናትሽ ታይንጭ። አዎ ንገሪው ታቂልኝ መስራት እንደምፈልግ። ለራስሽ ጠይቂው ታዲያ ምንድነው? እጂ ስማ በጣም አላወሶ ሄደ መከራ ተነሳ እንደበለው ደሞ ነገረው ባንድ ሰዓት ሶደ ቀርሞ ማነቱ ቃል ተመለሰው እኔ ፍሬ ወይ ቤት አላምጾ ተቀይራለሁ እጂ አንተ ነሰገባ እኔ ነገ ሁሉንም ነገር አስረዳታለሁ። እመነኝ ሁሉም ነገር ይስተካከላል። ይሁን እኔ ሳሪ ማጣት አልፈልግም። አጣጣትም ሰው ምትሙኩ ትወዳለች። እያባ እያባ ምንናት ሄሎ ምነው ሰላም ነው? ትወና አሁን እንኳን ለነ ጆሲ ታይም ውቢ ሄሎ እዩ ውቢ ደሞ ምን አንኳን እንትለው እንጂ ውይይትን ፈልጌት ያላችሁ ዋክሽን አንደጣይ ያላችሁ ማለት አይደለም። ነይ ፎቶ ሰማለ ያንንም ግን አንተም ሰው ሆነ ሰው ለማታለል በመቀጥ በጣም ደስ ይለኛል ነው እሺ
የኛ ካሜራ ላይ እንዴ? ሺት አይቹ ለምን ተደነጋገሩኝ? የምን ሺት ነው? ፎቶአችንን አይቹ ያ በጣው ፈነደ። አረ ምን ትንሽ እጅግ በጣም ያበዛችሁ አልመሰላችሁ? እንዴ ያለን ፍጻሜ ያረጋችሁት እኮ እያንዳንዱ ችግር የራሱ መፍትሄ ያለው ብለው ሲሉ የውቢት አባ ሰምቻለሁ። እያንዳንዱ ስም እኔ ብቻዬን ህይወትን ታግዬ እዚህ ደርኩ ሰው ነኝ። መታገር አሁንም መታገር አስፈልግ። ከአንድ ሁለት ከሁለት ሶስት እንደሚሻል ደግሞ ከእናንተ ከተገናኘ ደግሞ በደንብ ገብቶኛል። ከዚህ በኋላ ህይወትን በጋራ እንጂ በብቻዬን ላለመጋፈጥ ለራሴ ቃል ገብቻለሁ። ጓደኛ ምናምን ምናምን ገረባ የሚ በችግርም በደስታም በምንም አብሮ ሰው ነው የሚጠበቅ መጨረስ እንጂ መጀመር አያሸልምም። እያንዳንዲሽ ለአዲስ ትግል ተምኛለች። ሁሉም ነገርኛ እንደፈለግ ነው ሳይሆን መሆን ባለበት መንገድ ይሆናል። ስለዚህ እኛ በቀየሰው መንገድ ሳይሆን ህይወት ራሷ በቀየሰችው መንገድ መጓዝ ይኖርብናል። አገባኝ ምስቲ በአማርኛ አልኩ። አንተ ግን ለምንድን ነው ተስፋ ቆርጠ ሰውን ተስፋ የምታስቆርጥ? እሺ የቀረ ነገር አለ? ያልሞከርነው ነገር አለ? እኛ ለጥፋ አልተፈጠር ስለዚህ በሚኞትና በቁም ቅዠት ከመኖር አካሄዳችንን ቀይረን አሁን ሰው ሄሎ። አቤት። እግዚአብሔር ይመስገን እችላለሁ። አንቺ ደስ ያለሽ ቦታ መገናኘት እንችላለን። እሺ እሺ እሺ። ሰላም ደር እዩ ወዲት ነው። እሺ ነገርና በልብሰ ከለፈጅ ይርኩ አድራሻን ፌስቡክ ላይ እቺ ነው የፊልም ጽሁፍን ሊየውና ፕሮዲስ ማድረግ ፈልጋለሁ ምናምን ትለው ነገር ኢዮብ አንተና ወንድም ትራቅምና ፍላጎት አላችሁ። ጥራታችን ደግሞ መቀጠል ይወርባችሁ። ቁጭ በል መጨረስንና ይሄ ግልፍተኝነት ከየት እንደመጣ በደንብ ይገባኛል። እኔ ለቀልድ የሚሆን ምንም ጉልበት መነኝ። ሁሉም ነገር ይስተካከላል። ከዛ በፊት ግን አንተ ራስን ማስተካከል አለ። ማለት የፈለግሽ ነው በግልጽ አትፈልግም?
ፊልም እንዲሰራው ፊልም እንዲሳካ ይቅርታ ጠይቃ እግዚአብሔር ሷን ፍቃደኛ ነች ደግሞ ሰልሙን ያላሳካ ይወደቀን ሱማን ይፈልጋል እዩ ባትሳሳ ቢቢ አንተ እንደምትለው አይነት ሰው አይደለች እንዲያውም አንተ ብዙ ስትጨነቅና ስታስብ ነበር ፊልማችሁን ፕሮዲውስ ለማድረግ አባቷን አሳምናችሁ ነበር አዎ አሳምናችሁ ነበር ስትጣበስ መች አማከራችሁ እዩ ተስፋ አትቁረጥ ጉቢት ለአንተ እጅግ በጣም ጥሩ ሰው ነች አንተም ለሱ ምን ማድረግ እንደሚኖርብን ይነግራል ይኸውልህ ቆይ መተከስ መፍትሄ ነው? ጉቢ ሰነፋቱ ለሱም ለራስሽም አንድ ድል መስጠት ነው። ማኪ የሳሪን ኮሚ ካታስትሮፊ ይመጣል። ለክፋት ብሎ አይደለም እኮ ወደድሽ አንቺ ለማግኘት ላንቺ ሲያን ያደረገ በቃ እኮ እኔም በማታለል ላይ ራስ ማደረገ ለምን ነገሮች ተወሳስበልሽ ጥፋቱ እንደ ጥፋት ቆጥረሽ ይቅርታ አድርጊለት አለቀ ያሁን እዚህ ባዶ ክላስ ውስጥ ሰረጅ ነገ ደግሞ ፍሬንች ክላስ አለ አታጭ ተሻምሽ ይሄውን ለክብሽ ነው አጥቷል ያፍሽ ዘውን ይልብሽ ነው አጥቷል እንዴ ሰማለ ለዋሽበት ያንዶ ደሞ ዘትቀጣል እስከ ዛሬ መናፍቆት አሰቃየኝ ደሞ አንድ ክፍት ጋብዘኝና ይቅርታ ጠይቀኛል አቤት መልካም በጣም ተስፈልሽ እየተወምስታለሁ ማለት ወናና በእውነት ማከን ትልቅ ልጅ መታለሁ አለ ይልሳል እይ ሁሉንም ነገር ነግርሽ ይቀጥላልሽ ለምን አትሆኝ እቺን ይወዳል ሰሪ ጭራሽ እዚህ ድረስ አው እንዳልወድም እሺ
ነው።